ሰላም ይፍራሁን ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት PS4 Fat፣ PS4 Slim እና PS4 Pro በምን ይለያያሉ፣ ዋጋቸው እንዴት ነው እና ምን ምን አላቸው እና እንዴት ስገዙ በምን አይነት መንገድ አጣርታችሁ መግዛት ትችላላችሁ የሚለው እና ያለ ማለት ነው። ቪዲዮውን ከመጀመራችሁ በፊት ግን ላይክ፣ ሼር፣ ሰብስክራይብ አድርጉ ማለት ነው። እኔ ጋር ያለው እንግዲህ PS4 Slim ነው፣ ባለፈው የገዛሁት ማለት ነው። በ500GB HDR እና በ2GB እና አንድ CD ጌም ያለው ማለት ነው የገዛሁት። እና እናንተ ይህን ነገር በቀላሉ ዋጋ ብዙ ኮመንት ስላየው ነው እና ቲክቶክ ላይ በቀላሉ ዋጋ እንዴት ማግኘት ትችላላችሁ የሚለውን ነው እና ምርጥ ምርጥ ቤቶችንም እጠቅማቸዋለሁ ማለት ነው። በቴሌግራም በኦንላይን ዌብሳይቶች ብዙ ማፕ ላይ ያሉ ኦንላይን አፖች ላይ ያሉ ቤቶችን እጠቁማቸዋለሁ ማለት ነው እና ዛሬ እንግዲህ እነዚህን ቤቶች ከመጠቆሜ በፊት ላይክ፣ ሼር፣ ሰብስክራይብ አድርጉ። ወደ ቪዲዮ እንግባ። PS4 Fat በጣም ከPS4 ከሶኒ ከሰራቸው ፕሌስቴሽኖች በጣም ብሎ የሚያደርገው ከPS2 ቀጥሎ እሱ ነው ማለት ነው እና አሁን እንደ በሁለተኛ ደረጃ ላይ ይገኛል ከPS2 ቀጥሎ ማለት ነው። 8GB GDDR ያለው ነው እና ፋቱ በጣም በጣም በ2013-14 ገደማ የወጣ ትልቅ ብሎ የሚያደርግ የፕሌስቴሽን ካምፓኒ ብሎም በጣም በቃ እስከ መጨረሻው የገረሰሰው ተብሎ የወጣለት ካሜራ አለው። አንድ ጆይስቲክ፣ አንድ ኤርፎን ነበረው እና በጣም አነጋጋሪ ቪዲዮ ሪከርድ ማድረግ የምችሉበት፣ መፖስታት የምችሉበት፣ ዩቱብ ማየት የምችሉበት በጣም እነዚህ ነገሮች አነጋጋሪ እና አስገራሚ አድርገውት ነበረ እና ዋጋውን በዛ ጊዜ ሲወጣ $399 ነበረ ማለት ነው። በእኛ ሀገር ሲወጣ ሲታባዙት በዛን ጊዜ በነበረው 17500 ብር፣ አሁን ግን ወደ 22000 ገደማ እየተሸጠ ነው ማለት ነው። ዩዝዱ አዲሱ ወደ 25500 ብር ገደማ እየተሸጠ ነው። አንዳንድ እንዲሁም በጣም እንደ ኤርናሞል ምናምን ትላልቅ ሱቆች ሄደን እንገዛለን ካላችሁ እስከ 30000 ብርም የሚሉበት ሁኔታ አለ እና ስገዙ እያንዳንዱ እቃ ቼክ አርጋችሁ ከሁለት ጆይስቲክ ጋር ኤርፎን መኖሩን፣ ፓወር ኬብል ኤችዲኤምአይ መኖሩን እና ቻርጀር ኬብሎች መኖራቸውን ለጆይስቲኮቹ ቼክ አርጋችሁ ግዙ ማለት ነው። ይሄ የኔ ምክር ነው እና ብትቀበሉ ይሻላችኋል። ሌላ ምንም አማራጭ የላችሁም። ወደ ቀጣዩን ንግባ። ወደ ቀጣዩ ስንገባ PS4 Slim ነው። PS4 Slim እኔ ጋ ያለው ማለት ነው እና በሁለት ጆይስቲክ ባለፈው የገዛሁት በጣም ደስ የሚል ምርጥ እቃን የሸጡልኝ ዳቪንቺ ይባላል። ኤርናሞል ወረድ ብላችሁ ኦሮሚያ ታወር ግራውንድ ፍሎር ላይ አለ ማለት ነው። ዳቪንቺ ፕሌስቴሽን ማፕ ላይ ብገቡ አለ። እንጎቻ ወይም ጂጂ ላይ ሰርች ብታደረጉ ይመጣላቸዋል ማለት ነው። ሲዲም በተመጣጣኝ ዋጋ ይሸጣሉ። በጣም የተመቸኝ ቤት ነው እና ደግሞ አንድ የምመክራችሁ ነገር እኔ የገዛሁት 500 ጂቢ ነው። እስከ 1000 ጂቢ አለ PS4 Slim በ1000 ጂቢ በአንድ ጆይስቲክ አንድ ኤርፎን ጋር የሚመጣ በሶስት አይነት ጌም ያካተታለ በአንድ ጌም ያካተታለ እና እያንዳንዱ እንደየ ጌም የሚያካትተው ብሩ ይለያያል። በአሁኑ ሰዓት ፊፋ 21 የሚሸጠው 1500 ብር ነው፣ ፓክድ ከሆነ ማለት ነው። ሙሉ ፓክድ ከሆነ 1500 ብር ነው። ዩዝድ ከሆነ ደግሞ እስከ 900 ብር ይላሉ ማለት ነው። ፊፋ 22 4200 ብር ነው ሲዲው ዩዝድ ሳይሆን ፓክዱ፣ ዩዝዱ ደግሞ እስከ 3500 እያሉ ነው ማለት ነው። እና እናንተ የምጠቅማችሁ ግን አንድ ነገር አለ፣ ጄል ብሬክ የሚባል ነገር አለ። ጄል ብሬክ እንግዲህ ምንድን ነው? ለአነስተኛ መኒ ሜክ አድርጋችሁ ብራችሁንም ቆጥባችሁ እንድትጠቀሙ ያደርጋችሁ ነው። ጌሙን ዳውንሎድ ታደርጋላችሁ። ፔሳችሁ እስከ 9.0 ቨርሽን ከሆነ 9.04 ቨርሽኑ አልመጣም እንደኔ ማለት ነው። እና አፕዴት ባታደርጉት ይመረጣል። ፔሳችሁ እንደኔ አፕዴት አድርጋችሁት እንዳትሸወዱ ነው መክራችሁ። እኔ ግን አፕዴት አድርጌው አሁን መጫን አይቻልም እና እናንተ ምንድን ነው ማድረግ ያለባችሁ 9.0ን ምንም አፕዴት ሳታደርጉት በጄል ብሬክ ይደረግ እና እያንዳንዱ ግን በየ300 ብር ይጫንላቸዋል። አሁን ዘ ላስት ኦፍ አስ ሲዲዮ ስንት ነው? 3200 ብር ነው። ወደኛ ግን ጄል ብሬክ ስናመጣው ወደ 300 ብር ገደማ ነው ማለት ነው። በመሀል ወደ 2800 ብር ልዩነት አለ ማለት ነው። 2800 ለ900 ብር ይህን ብር መኒ ማትረፍ ማለት ቀላል ነገር አይደለም። ለእናንተ ለነገም ይጠቅማቸዋል ማለት ነው እና ጄል ብሬክ ማድረግ ትልቅ ጠቃሚው ነገር ነው ማለት ነው እና እኔ ሪኮመንድ ማድረጋችሁ ለእናንተ ጄል ብሬክ አድርጋችሁ PS4ችሁን ብትጠቀሙ ነው። ቀጣይ ደግሞ ስንመጣ ወደ PS4 Pro ማለት ነው። PS4 Pro ብዙም ባላነሳው ግን የPS4 Slimን ዋጋ ላነሳውላችሁም ያው ተመሳሳይ ስለሆነ ነው ከPS4 Fat ጋር ማለት ነው እና ዋጋው ምንድነው? PS4 Slim በጣም ፋስት ነው። ብዙ ሳይዙ ማነስ ብሎ ነው የመጣው። ብዙ አይነት አፕዴቶች አሉት።
ሪካርድ ሲያደርግ እስከ አንድ ሰዓት ምናምን ብዙ ነገር አፕግሬድ አድርጎ ነው የመጣው እና ጥራቱም አይገናኝም ከፋት ጋር ግራፊክስ ጥራቱ ማለት ነው እና ያተመራጭ አድርጎታል ፋኑም በጣም ዘ ቤስት ኦፍ ፋን ነው ማለት ነው እና ተወዳጅ የሚያደርገው ያነው እስከ $400 ነው $400 ያው ነው ተመጣጣኝ ነው እስከ 17,000-18,000 ነው ግን እኛ ጋር አሁን የሚሸጠው ወደ 28,000 ነው ከአንድ ሲዲ ከአንድ ዩኤስዲ ጋር ማለት ነው አዲሱ ዩዝዱ 20,000 ብር ይላሉ እና እናንተ አማርጣችሁ መግዛት ይችላላችሁ ዲስክሪፕሽን ላይ ያሉ ምገዙባቸው እንደ ቴሌግራም ላይ ፕሌይስቴሽን ዲቴል ኢትዮ ፕሌይስቴሽን የሚሉ ቻናሎች እንደ ቀደም እንዳልኳችሁ ደግሞ ዳቪንቺ ኤርናሞል ኤችኤ የሚባል ጌም ስቶር ብዙ አሉና እነሱን አስቀምጣላችኋለሁ እናንተ በነዛ ማካይነት እየሄዳችሁ ሲዲም ሆነ ማንኛውንም ጄልብሬክ ማስደረግ እና መርካቱ በብዛት ይገኛል ግን እናንተ መከራችሁ ጥራት ያለው ቦታ ሄዳችሁ እንድታስጨኑ እንድታስገዙ ነው ማለት ነው ከፍለ ሀገርም ካላችሁ ኦርደር አርጋችሁ በባንክ አስገብታችሁ ይልኩላችኋል ማለት ነውና አሁን ወደ PS4 Pro እንመጣ ወደ PS4 Pro ስንመጣ PS4 Pro ሶስተኛው ደረጃ ነው PS4 እና ዋጋውም ትንሽ ከፍ ይላል እስከ ያን እንኳን ሲመጣ እስከ VR ምናምን 35000 ብር ነበር ያኔ አሁን በጣም ከፍ ብሏል ወደ 40000 ብር ገደማ ከነ VR ከሁለት ጆይስቲክ ጋር ምናምን PS4 Pro በጣም ጥራት ያለው 4K ጥራት ያለው ወደ 1000 ቴራባይት ሲመጣ ማለት ነው 500 የለውም ከሁለት ጆይስቲክ ጋር እያንዳንዱ ቪዲዮ ጌም በ4K ጥራት ነው ምንም አይነት የግሊች ነገር አያጋጥማችሁም እና ሳይበርፓንክንም በዛ ብትጫወቱት መከራቻው ለወይም በPS5 ግን እንደዛ ሆኖ ግሊች አጋጥሞታል ሳይበርፓንክ በጣም ይቀርታ ጠይቋልና ምንም ጌሙ ነው እንጂ ምንም PS4ን በለዋወጡ በPC ማይበሳል የግድ ኒቪዲያቹ ወደ 16GB ራም ካልሆነ ይጎዳጫል ማለት ነው ኒቪዲያ 16GB አሁን የሚሸጣል የተባለው ወደ 16000 ብር ነውና ገርሞኝ ነበር በጣም እኛ ሀገር ያለው የብር ልዩነት አይገናኝም እዛ ሀገር ብትሄዱ በጣም ርካሽ ነው እና ወደኛውን ቀረጥም ስለሚቀረጥ ምናምን እያንዳንዱ አቃ ዋጋው ከፍ ብሏል ማለት ነውና ለእናንተ የሚመክራችሁ PC ጌመር ከሆናችሁ low spec የሆኑ ነገሮችን ብትጫወቱ high spec ካላችሁ ደግሞ PC-ያችሁን ፋን በደንብ በመግጠም RAM በደንብ በመግጠም የሚገራርሙ ጌምፕሌዎችን መቅረጽ ትችላላችሁ ማለት ነውና NVIDIA ይመረጣል ከAMD ይልቅ AMD ሲበላሽ እቃው አይገኝም አይስተካከልም NVIDIA ግን በቀላሉ fix መደረግ ይችላልና NVIDIA recommend አረጋችኋለሁ ማለት ነው ለእናንተ እና እያንዳንዳችሁ NVIDIA ተጠቀሙ የዛሬው ቪዲዮ ይመስላል ለእያንዳንዱ PlayStation ዋጋ እንድጽፍላችኋለሁ እንግዲህ እናንተ እንደ ማስተያየት ኮሜንት ላይ አሳውቁኝ ላይክ ሼር ሰብስክራይብ በማድረግ አግዙኝ ማለት ነው ሁላችሁንም ወዳጃችኋለሁ በቀጣይ ቪዲዮ እስከምንገናኝ ይመቻችሁ